እግዚአብሔር እናመሰግናለን congratulations really እንኳን እግዚአብሔር ለዚህ አበቃ ተልኮ ለትውልድ እንኳን እግዚአብሔር ለዚህ አበቃችሁ ጌታ የተመሰገነ ይሁን እዚህ ቆሜ መልካም ምኞቴ ለመግለጽ እና አፕሪሼት እና congratulate ለማድረግ የመጣሁት የፍቅር ወንጌል አማኞች አብያተ ክርስቲያናት ህብረትን ወክዬ እንደገና ሬማ እምነት አገልግሎትንም ወክዬ ነው የመጣሁት ጌታ ይመስገን አፖስትልን በልጅነት አቋዋለሁ እንደግል ቢቢሲ ተማሪ ሆነን ያቺ ቅድማ ያያቻት ትንሽዋ ቤት ውስጥ ለማገልገል እድልም አግኝቻለሁ ጌታ ይመስገን ስለዚህ ታንክ ዩ ለማለት ፈልጋለሁ እግዚአብሔርን ሰምተህ እግዚአብሔር የሰጠን ራእይ ተከትለህ ስትገፋም ቢብለህ ጸንተህ ወደፊት ሄደህ ይሄን ሁሉ ትውልድ ይሄ ብቻ አይደለም ለብዙዎች በረከት ሆኗልና ታንክ ዩ በሉት በጭብጨባ አፖስትልን ሃሌሉያ ታንክ ዩ አንድ ሰው ካልታዘዘ ብዙ ነገር የሚፈርሰው አብርሃም ብቻውን ሳለ ጠራውት እሱ ስለታዘዘ አሁን የምነት አባት ተባለ he was alone ግን ብዙ ህዝብ ይዞ መጣ ይሄው ዛሬኛ የአብርሃም ልጆች ነን ላል እሱ ስለታዘዘ ይሄ ሁሉ i think እነዚህ ክራቫት ያረጉት አገልጋዮች ፓስተሮች ናቸው most probably ስለዚህ እንደገና ጌታን አክብሩት ስለዚህ እግዚአብሔርን ጭጋገና መሰግናለሁ ታንክ ዩ እቶቹና ቃልው ዳኒ ከኔ ጋር አብረን ተምረናል ብዙ ጭቃብኩተናል ማለት ይቻላልና ሱም እግዚአብሔር ያስነሳው እዚህ ትውልድ አባት ነው ልክ እንደ አፖስቶል ዘላለም ለምድሪቱ እና እግዚአብሔርና መሰገዳ እንደ ፍቅር ወንጌል አማኞች አብያተ ክርስቲያናት ህብረት ያንተን አገልግሎት ያንተን የወንጌል ስራ እውቅናን ሰጣለን ከልባችን ስለዚህ እንደ ፍቅር ወንጌል አማኞች አብያተ ክርስቲያናት ህብረት እንኳን አደረሰ ለማለት እንፈልጋለን እንኳን አደረሳችሁላችሁንም እንደ ሬማ እምነት አገልግሎትም ብዙ አሻራ ስላለው እኛም we acknowledge your ministry አገልግሎትን acknowledge እናረጋለን እንኳን ለዚያ በቃ ጌታ ይመስገን አንድ ነገር አፕሪሼት ማድረግ መፈልገው ስለ አፖስትል ዘላለም እንድነው lately but of course ከድሮ ጀምሮ ለህብረት ትልቁ ዋጋ አለው ለህብረት ትልቁ ዋጋ አለው አፍሪካ ህብረት ማን ነው አፍሪካ prayer league የመሪዎች ህብረት ላይ ከፍተኛ አሻራ አለው አሁን ቪዥነሪ ሲመሰረት ትልቁን እንትን ሼር የሚይዘው እሱ ነው አሁን ያለው ካውንስል ላይ ትልቅ ስራ አለው ስለዚህ he has a heart of unity እሱ ይሄ ካለው የሁላችሁ ልብ እንደዛ ነው ቀደም እንዳየ ነው ጌታም እናመሰግንበት ብዙ አስገራሚ ምስክርነቶች ሰምተናል በእውነት እግዚአብሔር ይመስገን ስለዚህ ከሆነ ቀጣይ ዘመን እንደተባለው ጎልደን ቢል አይገርመኝም እግዚአብሔር ቢናገር አሜን ወርቅን የማይፈልግ ስለሌለ አሁን እንግዲህ ከኢትዮጵያ ማልፎ ብዙ አገል ይፈልግን ማለት ነው I believe ይሄ ይሆናል በህይወት ፓሽኑ መሰጠቱ is amazing በድጋሚ እንኳን ደስ አለ thank you congratulations ማለት ፈልጋለሁ